በአለም ላይ ኮካኮላ የማይሽጥባቸው ሆነ የማይገዛባቸው ሁለት ሀገሮች አሉ። እነሱም ኩባና ሰሜን ኮሪያ ናቸው። ሁለቱም ለረጅም ጊዜ በአሜሪካ የንግድ ማዕቀቦች፣ ኩባ ከ1962 ሰሜን ኮሪያ ደግሞ ከ1950 ጀምሮ የኮካኮላ ምርት ወደ ሀገራቱ ድርሽ ብሎ አያውቅም። ኩባ በእውነቱ ከሆነ እንደ አውሮፓውያኑ አቆጣጠር በ1906 ከአሜሪካ ውጭ ኮካን በጠርሙስ ከጀመሩት የመጀመሪያዎቹ ሶስት ሀገራት አንዷ ነች። ነገር ግን ኩባንያው የፊደል ካስትሮ መንግስት በ1960ዎቹ የግል ንብረቶችን መውሰድ ስለጀመረ የዛኔ እንደወጣ ተመልሶ አያውቅም። ሰሜን ኮሪያ ሌላኛዋ ከኮካኮላ ግብይት ነፃ የሆነች ቀጠና ነች። የቅርብ ጊዜ የመገናኛ ብዙሃን ዘገባዎች ፒዮንግያንግ ውስጥ በሚገኝ አንድ ምግብ ቤት ውስጥ እየተሸጠ መሆኑን ጠቁመዋል። ኮካኮላ እንዳለው ከሆነ ግን በሰሜን ኮሪያም ሆነ በጉባ ውስጥ ማንኛውም የኮካ መጠጦች የሚሸጡ ከሆነ በይፋ ሳይሆን በጥቁር ገበያ ውስጥ ገብተው እንደሚሆን ይናገራል። በመሆኑም የኮካኮላ የግንኙነት ዳይሬክተር አን ሞር በግልጽ እንደተናገሩት በማዕቀብ ምክንያት በሁለቱም ሀገራት ኮካኮላ ምንም አይነት ስራ እየሰራ አይደለም ብለዋል። የህክምና ስህተት በአሜሪካ ውስጥ ሶስተኛውና ትልቁ የሞት ምክንያት ነው። በቅርብ በሆፕስኪንስ ፔሸንት ሴፍቲ ኤክስፐርትስ የወጡ ጥናቶች እንደሚያመለክቱት በአሜሪካ በየዓመቱ 251,000 ሰዎች በህክምና ስህተት ይሞታሉ። በመሆኑም የህክምና ስህተት በአሜሪካ ሶስተኛና ትልቁ የሞት ምክንያት ያደርገዋል። ኦክቶፐስ በአንድ ጊዜ 56,000 እንቁላሎችን ይጥላሉ። 56,000 እንቁላሎች ለማምረት ሁለት ኦክቶፐስ፣ አንድ ወንድና አንድ ሴት ይወስዳል። በአማካይ የስነ ህይወት ተመራማሪ ጂም ኮስ ግሮቭ እንደሚለው ምርቱ የተረጋጋ ነው። ማለትም ሁለቱ ወላጆች በሁለት ልጆች ይተካሉ ማለት ነው። ከ56,000 ውስጥ ከብዙ ወራት መስዋዕትነትና እንክብካቤ በኋላ የእናት ምርት ሁለት ብቻ ነው። ማለትም ከ56,000 እንቁላሎች መካከል የሚፈለፈሉት እናትና አባትን የሚተኩ ሁለት ኦክቶፐሶች ብቻ ናቸው። ውሾች በግራ አፍንጫቸው ጥሩ ሽታዎችን ያሸታሉ። ውሾች በመደበኛነት በቀኝ አፍንጫቸው ማሽተት ይጀምራሉ። ከዚያ ሽታው አደጋን ሊያመለክት የሚችል ከሆነ እዚያው ያቆዩታል። ነገር ግን እንደ ምግብ ወይም አስደሳች ነገር ሲያሸቱ ወደ ግራ አፍንጫቸው ያሸጋግራሉ። ውሾች በሁሉም ቦታ እርስዎን የሚከተሉበትን ትክክለኛ ምክንያት ይሆናል። የአሁኑ የአሜሪካ ባለ 50 ኮከብ ባንዲራ የተቀየሰው እንደ አውሮፓውያን አቆጣጠር በ1958 በሁለተኛ ደረጃ ተማሪ በነበረው ሮበርት ጂ ቦብ ሄፍት ነበር። አዲስ ግዛት ወደ አሜሪካ ከተቀላቀለ የሚያገለግል የ51 ኮከብ ባንዲራም ነድፏል። የተወለደው ሳጊናው ሚችጋን ውስጥ ነው። ሄፍት በ17 ዓመቱ ላንክስተር ኦሃዮ ውስጥ የአሁኑን የዩናይትድ ስቴትስ ባንዲራ እንደ ትምህርት ቤት ፕሮጀክት ቀየሰ። ለፕሮጀክቱ ቢ ከአስተማሪው ስታንሊን ፕራንት አግኝቷል። ስለ ፕሮጀክቱ ከተነጋገረ በኋላ በአሜሪካ ኮንግረስ በይፋ የሀገሪቷ ባንዲራ ከተደረገ ለፕሮጀክቱ የተሻለ ውጤት እንደሚያገኝ ከአስተማሪው ጋር ስምምነት አደረገ። የሄፍት ዲዛይን በዛን ወቅት የዩናይትድ ስቴትስ ፕሬዚዳንት ለነበሩት ድዋይት ዲ አይዘንሃወር ከሰጡት ከ1500 ዲዛይኖች ውስጥ የተመረጠ ሲሆን መምህሩም ውጤቱን ወደ ኤ ቀይረውለታል።